በናዝሬቱ በኢየሱስ ክርስቶስ ስም አሁን ደግሞ በፊትህ አለን ጌታ ሆይ በናዝሬቱ በኢየሱስ ክርስቶስ ስም ጊዜያችንን ሁሉ ላንተ እናስረክባለን ጌታ ሆይ አንተ የማታውቀው እግዚአብሔር ሆይ በመካከላችን አይገኝ አንተ ያልተናገርከው በመካከላችን አይወራ አንተ እግዚአብሔር ሆይ ያልተናገርከው በመካከላችን አይሰማ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ መካከላችን እንድታልፍ ራሳችንን ላንተ አሳልፈን እንሰጣለን ጌታ ሆይ በኢየሱስ ክርስቶስም ሁለንተናችንን ተቆጣጠር ክብር ለስምህ ይሁን ዛሬ ወገኖቼ ከእናንተ ጋር አብረን እንድንካፈል የምፈልገው ክፍል በሉቃስ ወንጌል ምዕራፍ 22 ላይ ያለ አንድ ሐሳብ ነው በዚህ በሉቃስ ወንጌል ምዕራፍ 22 ላይ ያለው ሐሳብ
የእግዚአብሔር ቃል ሲናገር እንደዚህ ይላል። ባለፈው ጊዜ እንደ መሪትክስ ያድርገን የወሰድነው አንድ ትልቅ ሐሳብ ቢኖር በእግዚአብሔር ፊት በጸሎት ስነመትጋት ነበርና ከዛ ሐሳብ ጋር የተያዘ አንድ አጠር ያለ ሐሳብ ላካፍላችሁ ወዳለሁ። እግዚአብሔር በልቤ ይሄንን አስቀምጧልና እግዚአብሔር ይሄንን ያደርጋል። በዚህ በተናገረው እግዚአብሔር በልቤ ባስቀመጠው ቃል እናንተን እንደሚደርስ ህይወታችሁን እንደሚነካ እግዚአብሔር ደግሞ በህይወታችሁ ውስጥ እግዚአብሔር በእያንዳንዳችን ህይወት ውስጥ የሚሰራው ነገር እንዳለ አውቃለሁ። የእግዚአብሔር ቃል ሲናገር የእግዚአብሔር ቃል ወጥቶ እንዲሁ በከንቱ አይመለስም ይላል። ቃሌ እንዲሁ በከንቱ ወደ እኔ አይመለስም ያፈራል ይላል። ክብር ለኢየሱስ ይሁን። የሚያፈራ ቃል ነው ዛሬ የምንሰማው። ክብር ለኢየሱስ ይሁን። እንደዚህ ይላል ቃሉ በሉቃስ ወንጌል ምዕራፍ 22 ቁጥር 46 45 46 ያለውን ሐሳብ አብረን እንድናነበው ፈልጋለሁ። ቁጥር 45 እንዲህ ይላል፣ ከጸሎትም ተነስተ ወደ ደቀመዛሙርቱ መጣና ከሐዘን የተነሳ ተኝተው ሲያገኛቸው ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስተታችሁ ጸልዩ አላችሁ። ምን ይላችኋል ጌታ ኢየሱስ በዚህ ቦታ ላይ? ስለምን ትተኛላችሁ ይላችኋል። የሚያስገርም ጥያቄ ነው። ከጥቂት ጊዜ በፊት ከጌታ ጋር የመጨረሻውን እራት ሊበሉ ቀርቦ ባለበት ቦታ ላይ ጌታ ኢየሱስ እንደዚህ ብሏቸው ነበር፣ ከእናንተ መካከል አንዱ አሳልፎ ይሰጠኛል ብሏቸው ነበር። ይሄ ነገር በአእምሯቸው ተቀምጦ ነበር። ይሄ ነገር ልባቸው ውስጥ ከብዶ ነበር። እንደገና ደግሞ ከዚያ በኋላ ይሄ ለእናንተ የሚቆረስ ሥጋዬ ነው፣ ይሄ ስለእናንተ ደግሞ ስለብዙዎች ኃጢአት ነጻነት የሚፈስ ደሜ ነው ብሎ ይህንን ማዕድ አብሮ ከእነርሱ ጋር ቆረሰና ምን አላቸው? ይህንን ማዕድ ከእናንተ ጋር ልቆርስ ብዙ ጊዜ እመኝ ነበር አላቸው። ይሄ የመጨረሻ እራት ተብለው የሚጠራው ወይም ደግሞ ቅዱስ ቁርባን የምንለው ወይም ደግሞ የጌታ እራት የምንለውን በዚያች ምሽት አብረው ተካፍለው ነበር። በዚህ አይነት ሁኔታ ውስጥ ልባቸው ተይዞ በነበረበት ቦታ ላይ ክርስቶስ ግን እንደ ልማዱ ወደ ጌቴሰማኒ ሄደ ይለናል። ወገኖቼ ምንም አይነት ሁኔታ ውስጥ ቢሆን ክርስቶስ ግን ጌታችን ግን ሁልጊዜ አንድ ልማድ ነበረው፣ ያም ደግሞ በጌቴሰማኒ ሄዶ የመጸለይ ልማድ ነበረው። ክብር ለኢየሱስ ይሁን። ብዙዎቻችን ሁኔታዎች ሲቀየሩ ሁኔታዎች ሲከብዱ ከጸሎት የምንሸሽበት ጊዜ አለ። በዚህ ቦታ ላይ ደቀ መዛሙርትን ስንመለከታቸው ከክርስቶስ ጋር አምረው ወደ ጌቴሰማኒ ሄዱ። በተለይ ደግሞ ሶስቱ ጴጥሮስ፣ ዮሐንስና ያዕቆብ ከክርስቶስ ጋር በዚያ በጌቴሰማኒ በነበሩበት ቦታ ላይ ደክመው ተኝተው ነበር። የድካማቸው ምክንያት ደግሞ ሐዘን ነበር። የሚያሳዝን ብዙ ነገር አጋጥሟቸው ነው። ዛሬ ዙሪያችሁን ብትመለከቱ የሚያሳዝኑ ብዙ ነገሮች ልታዩ ትችላላችሁ። የሚያስከፉ የሚከብዱ ብዙ ነገሮች ሊኖሩ ይችላሉ። ምናልባት ለአንዳንዶቻችሁ የጸሎት ትርጉም ላይገባችሁ ይችል ይሆናል። ለምንድን ነው የምንጸልየው? እግዚአብሔር እሱ የወሰነው ጉዳይ ከሆነ ለምን ጸልያለሁ የምትሉ ልትኖሩ ትችላላችሁ። ሌላ ጊዜ እንመጣበታለን። ለአንዳንዶቻችሁ የጸሎት መልሳችሁ ስለዘገየ እስከ ዛሬ ጸልያለሁ ብላችሁ ልባችሁ ከብዶ ጸሎት አቁማችሁ ሊሆን ይችላል። ሐዘን ተሰምቷችሁ ሊሆን ይችላል። ለአንዳንዶቻችሁ በአካባቢያችሁ የሚደረጉ ነገሮችን አክብደውባችሁ በእግዚአብሔር ፊት ለመቅረብ የነበራችሁ መሻት እጅግ ዝቅ ብሎ ሊሆን ይችላል። ለአንዳንዶቻችሁ የኑሮ ሁኔታ ይዟችሁ ሊሆን ይችላል። ነገር ግን ይላል የእግዚአብሔር ቃል ሲናገር ጌታ ኢየሱስ ወደ ደቀ መዛሙርቱ መጣና እንደዚህ አላቸው፣ አሁን የመኝታ ጊዜ አይደለም አለ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር በዳዊት ላይ እንደዚህ ይላል፣ ጻድቅ ሁሉ በምቹ ጊዜ ወደ አንተ ይጸልያል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም ይላል።
የጥፋት ውሃ ከመቅረቡ በፊት ነክተን እንድንጸልይ ችግር ከመቅረቡ በፊት ነክተን እንድንጸልይ የእግዚአብሔር ቃል በብሉይ ኪዳን እንኳን ያዘናል። በአዲስ ኪዳን ላይ ጌታ ኢየሱስም ደግሞ ደቀ መዛሙርቱን ይዟቸው የመጨረሻው ፈተና ከመድረሱ በፊት ወደፊት ወደ ጌቴሰማኒ ወደ እርሱ የጸሎት ስፍራ ወደ ተለማመደው የጸሎት ስፍራ ይዟቸው ሄዶ ትጉና ጸልዩ አላቸው። በዚህ ቦታ ላይ ከሚናገረው ሌላ በማርቆስና በማቴዎስ ላይ ሲናገር የሚጨምረው ቃል አለ። ምን ይላል መሰላችሁ? መንፈስ ዝግጁ ነው፣ ስጋ ደካማ ነው ይላችኋል። ስጋ ደካማ ስለሆነ እናንተ ልታረጉ የሚገባችሁ ከመንፈስ ጎን መቆም ነው ያለባችሁ። ክብር ለኢየሱስ ይሁን። እግዚአብሔር ከመንፈስ ጎን እንድንቆም የእግዚአብሔር ሐሳብ ነው። በልባችን ከእግዚአብሔር ሐሳብ ጋር ስንጠጋ ከመንፈስ ጎን እንቆማለን። መንፈስ ዝግጁ ሆነ ስጋችንን ለመንታት ስጋችንን ላይ በስጋችን ላይ ስልጣን እንዲኖረው ለማድረግ ክብር ለኢየሱስ ይሁን የሚያስችልን ጎዳና ተግቶ መጸለይ ነው። ጌታ ኢየሱስ ስለዚህ ነው እንደዚህ ነው። ስለምን ትተኛላችሁ? ሉቃስ ሐኪሙ ይሄን ነገር በትክክል አድርጎ ያቀርብልናል። ለምን ተኙ ይለና ከሐዘን የተነሳ ተኝተው ነበር ይላል። ዛሬ በሀገራችን የተለያዩ ነገሮች ይደረጋሉ፣ የተለያዩ ክንውኖች አሉ። ዛሬ በዓለም ዙሪያ እንደ ኮቪድ ያለ ለብዙ ሰዎች የሐዘን ምክንያት የሆነ ነገር አለ። ብዙ ሰዎች ወዳጆቻቸውን አጥተዋል። በሀገራችን ካለው የሰላም ማጣት የተነሳ ብዙ ሰዎች ወዳጆቻቸውን አጥተዋል፣ ዘመዶቻቸውን አጥተዋል፣ ጓደኞቻቸውን አጥተዋል። ያሳዝናል። ጌታ ኢየሱስ በጣም ያዝን ነበር። ጌታ ኢየሱስ ለሰዎች ትልቅ ርህራሄ ነበረው። ትዝ ይላችኋል? በምድረ በዳ ተርቦ በነበረ ጊዜ አዝንላችኋለሁ አለ። ወገኖቼ ዛሬ የመኝታ ጊዜ አይደለም። ጳውሎስ ለቆላሲያስ ክርስቲያኖች በጻፈው መልእክቱ ላይ ምን ይላችኋል? ለጸሎት እየነቃችሁ ይላችኋል። ጸሎት ንቃት ይጠይቃል ወገኖቼ። እንድንተጋ ካስፈለገ ጸሎት ንቃት ይጠይቃል። ቆላሲያስ ምዕራፍ 4 ቁጥር 2 ላይ ስትመለከቱ ከማመስገን ጋር ለጸሎት እየነቃችሁ ለእርሱ ትጉ ይላል። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። የእግዚአብሔር ሐሳብ እንደዚህ ነው ወገኖቼ። ስለ ጸሎት ብትጠይቁ እግዚአብሔር በጸሎት ንቁ ትጉ ነው የሚለው። ስለዚህ ዛሬ በጸሎት እንተጋለን። ዛሬ ክፉ ወደኛ ጨክኖ ሳይመጣ በጸሎት ቅጥርን እንሰራለን። የጸሎትን ቅጥር በህይወታችን ዙሪያ፣ በቤታችን ዙሪያ፣ በዘመዶቻችን፣ በወገኖቻችን፣ በከተማችን፣ በአገራችን ዙሪያ እንገነባለን። የዚህ ፕሮግራም ዓላማ ይሄ ነው። ለጸሎት እንንቅ፣ ለጸሎት እንትጋ። ክብር ለኢየሱስ ይሁን። በአንድነት እንጸልያለን። ምናልባት የተለያየ ልባችሁን ያዛላችሁ፣ ልባችሁን ያሳዘናችሁ በጌታ ፊት በጸሎት እንዳትቀርቡ ልባችሁን የሰበሰበባችሁ ነገር ቢኖር እስቲ ኑ ወደ እግዚአብሔር ቅረቡ፣ ከእግዚአብሔር ጋር እንነጋገር። እንደዚህ በሉት፣ ጌታ ሆይ ልቤ በዚህ ነገር በሐዘን ተሞልቷል። በሐዘን የተሞላ ልብ ወደ ጌታ እንድንቀርብ ያስፈልጋል እንጂ ከጌታ የምንሸሽበት ልብ እንዲሆን አያስፈልግም። ምክንያቱም እግዚአብሔር አምላካችን የመጽናናት አምላክ ነው። ክብር ለኢየሱስ ይሁን። ምክንያቱም የእግዚአብሔር መንፈስ ጰራቅሊጦስ የመጽናናት መንፈስ ነው። ክብር ለኢየሱስ ይሁን። ላንቺ ላንተ ይደርሳል፣ ያጽናናችኋል። ጸሎት ሕይወታችሁ ይዛለባችሁ። መጽናናት ከጌታ አለ፣ ብርታት ከጌታ አለ። የዘላለም አምላክ እግዚአብሔር ሆይ አሁን እኔ በኢየሱስ ክርስቶስም ከወንድሞችና ከእህቶች ጋር በአንተ ፊት አባት ሆይ መጸለይ አቃተኝ። አሁን ከሰማሁት ሐዘን የተነሳ ከሰማሁት ነገር የተነሳ መጸለይ በፊት መውደቅ አቃተኝ የሚሉ ዛሬ በኢየሱስ ክርስቶስም ብርታት ይግባባቸው፣ ኃይል ይሆንላቸው። በኢየሱስ ክርስቶስም ከሐዘናቸው ይነሱ። በኢየሱስ ክርስቶስም ከሐዘናቸው ነቀልኳቸው።
በኢየሱስ ክርስቶስም እግዚአብሔር ሆይ በእነርሱ ላይ ያዘንን ድባብ ይጣለ መንፈስ በኢየሱስም የተመታ ይሁን በኢየሱስ ክርስቶስም የድካም መንፈስ ከእነርሱ ላይ የተነሳ ይሁን ጌታ ኢየሱስ አንድ ጊዜ ድካም የነበረባትን ሴት ዳሶ ከድካም ነጻ አጣት ዛሬ በኢየሱስ ክርስቶስም በስሙ ስልጣን ነጻ ሆኖ ከድካም ነጻ ሁን በኢየሱስ ክርስቶስም ከድካም ነጻ ሁን እግዚአብሔር ሆይ ህዝብን ተመልከት የዘላለም አምላክ አባት ሆይ በሐዘን ውስጥ ያሉ እግዚአብሔር ወደ ምድራችን ከመሆኑ የተነሳ በግራ በቀኝ ከመስራቅ ከመዕራብ ከሰሜን እስከ ደቡብ እግዚአብሔር ሆይ ያሉ እግዚአብሔር ሆይ ወንድሞቼና እህቶቼ በሐዘን የተመቱ ዛሬ መጽናናት ይሁንላቸው ዛሬ ጉልበት ይሁንላቸው መጽናናት ኃይል ይሁንላቸው ጌታ በዛ በምድረ በዳ አዘንኩላቸው ብለ ያበላሃቸው ጌታ ሆይ ብርታት እንደሆነላቸው ኃይል እንደሆነላቸው በምድረ በዳ እንዳይቀሩ ስላደረጋቸው አሁንም ዛሬ ጌታ መንፈስ ቅዱስ ሆይ ታበላቸው ታበረታቸው ታጽናናቸው ዘንድ ስለ ህዝብ ጸልያለሁ ስለ ወንድሞቼ ጸልያለሁ ስለ እህቶቼ ጸልያለሁ በኢየሱስ ክርስቶስን ካዘናቸው ይነሱ በተለይ ደግሞ እግዚአብሔር ሆይ አሁን በኢየሱስ ክርስቶስን የዘላለም አባት ሆይ በትግራይ ስላሉ ወገኖችን ጸልያለን ስለ ህዝብን ጸልያለን እግዚአብሔር ሆይ ግራና ቀኙ ስለማውቀው ህዝብን ጸልያለን እግዚአብሔር የዘላለም አባት ሆይ መጽናናት በዚያ ህዝብ ላይ ይሁን በኢየሱስ ክርስቶስ ጌታ ሆይ እንጸልያለን ጌታ ሆይ አባት ሆይ ግራና ቀኛቸውን ሳይ የወንጌልን ድምጽ ሳይሰሙ የማዳን የምስራች ሳይደርሳቸው ወደ ሞት የሚሄዱትን ታደግ ጌታ እንጸልያለን ጌታ ሆይ በኢየሱስ ክርስቶስም በደቡብ እግዚአብሔር ሆይ ያሉትን ወገኖች እግዚአብሔር ሆይ በወለጋ በኦሮሚያ ክልል ውስጥ ጌታ ሆይ በኢየሱስ ክርስቶስም በሐዘን ያሉት ታጽናና ዘንድ እንጸልያለን በመተከል ያሉት በሐዘን ውስጥ ያሉት ጌታ ሆይ ታነሳቸው ዘንድ ምድሪቱን እግዚአብሔር ሆይ ከሐዘን ድባብ አውጥተህ ወደ ጸሎት ድባብ ታሻግር ዘንድ በኢየሱስም እንጸልያለን ጌታ ሆይ እኔ እጸልያለሁ ጌታ የዘላለም አባት ሆይ ስለ ወንድሞች ስለ እህቶች ስለ ቅዱሳን እጸልያለሁ አባት ሆይ ልባቸው የተሰበረ አንተ ትቀርባለህ አትርቅ እነሱ እንዳይርቁ በኢየሱስ ስም ይቀርቡ ወደ አንተ ጌታ አንቺ ልቤንም አንቺ ነፍሴ ለምን ታዝኛለሽ ለምን ስታወኪኛለሽ ባሉ ነገር ግን ወደ እግዚአብሔር መጠጋት ይሆንላቸው ሃሌሉያ ክብር ለስም ይሁን እግዚአብሔር ሆይ እናመሰግናለን ስለሰጠን ጊዜ ኦ ሃሌሉያ አንተ ከሐዘን የተነሳ ጌታ ሆይ ልባቸው ውድቅ ብሎ ያገኛቸው እንደቀመዛሙርትን አልፈረድክባቸው አልፈረድክባቸው መከርካቸው አይዟቸው አልካቸው እስከመጨረሻ ደግሞ ከነርሱ አልተለየም ነበር ምን አልካቸው ተነሱ በትታችሁ ጸልዩ ስጋ ደካማ መንፈስ ግን ዝግጁ ነው ስለዚህ መንፈሳችሁን አውቃለሁ ዝግጁ ነው ከኔ ጋር ለመቆም ግን በስጋ ሊደክም ስለሚችል ተነሱላል አሁን መነሳት ለህዝብ ይሁን ለኢትዮጵያ ቤተክርስቲያን መነሳት ይሁን ሃሌሉያ ክብር ለኢየሱስ ይሁን ሃሌሉያ ተባረኩ ወገኖች ከኔ ጋር አብራችሁ ደግሞ የቆማችሁ ቅዱሳን እግዚአብሔር ይባርከ ይሁን አንድ ዝማሬ አብሬ ከእናንተ ጋር ዘምርና በዚህን ጨርሳለን Hallelujah, oh, yes, I'm with you back, my chair on the bed, salam and I get to be on oro. Que Jesus cara, deixa-la com
can't film our master bow burnt and tear so we take you to let up get our Jesus Kalele yes sir I'm in get our Xavier bitch and cancer yes so the conquer to Jesus gara the gone you better ara amchina sia segnale catanis balen fsum gennau bitayun bezugaya yarbi baro ባመሬታይ ከረምና ደሞት ላማለፉ ሰውበጌታ ኢየሱስ ካንዳነ የሳት ባህል ነው ትፉ ሙሮ ከጌታ ከኢየሱስ ጋራ መሸለቆ የሁን በተራራ Take Jesus gara Che shele con di un materara Ave cielo che sia segnale catalisa Alleluia ora na madana mashandora na manona la batia ma cara la la masuna Xavier hoy be Jesus Christos ጌታ ሆይ ስለዚህ ጊዜ ጅጋ ገና መሰግናለን ጌታ ሆይ በእውነት የዘላለም አምላክ እግዚአብሔር ሆይ አንተ መጠጊያ ነህ አንተ መሸሻ ነህ ጌታ ሆይ ወደ አንተ ለሚጠጋ እግዚአብሔር ሆይ ሐዘንተኛን ታጽናናለህ ጌታ ሆይ የተሰበረን ትጠግናለህ ጌታ ሆይ እግዚአብሔር ሆይ የጠፋውን የምትመልስ እግዚአብሔር አባት በኢየሱስ ክርስቶስ የማዳን ጉልበትህ አሁንም በወገኖች ላይ እንዲገለጥ እኔ ደግሜ እጸልያለሁ። አባት ሆይ ጠፋብን ለሚሉ እግዚአብሔር ሆይ አቃተን ለሚሉ እግዚአብሔር አንተ ትደርሳለህ። ኦ ሃሌሉያ በኢየሱስ ክርስቶስ ጌታ ሆይ አቃተን ለሚሉ በዚህ ጊዜ እጸልያለሁ። ቀደም ባለው ዘመናችሁ ከእግዚአብሔር ጋር ባላችሁ ርምጃ እጅግ ጸንታችሁ የጠላትን ስራት አፈርሱ ለነበራችሁ አሁን ግን ራሳችሁን ቆም ብላችሁ ስታዩ በተለያየ ምክንያት አቃተን ለምትሉ እንደ ድሮ መሆን አልቻልኩም ለምትሉ እኔ ጸልያለሁ። ከእናንተ ጋር ተባብሬ ጸልያለሁ። እስቲ ልባችሁን ክፈቱ። ከእናንተ ያለው ድርሻያ ብቻ ነው። የቀረውን ክብር ለኢየሱስ ይሁን። መንፈስ ቅዱስ ይሰራል። አምላኬ መንፈስ ይሰራል። በኢየሱስ ክርስቶስም ጌታ ሆይ ለዚች አቃተኝ ለምትል ነፍስ በኢየሱስ ክርስቶስም በእምነት ጌታ ሆይ ከዚች አቃተኝ አሁን ግን ጌታ ሆይ እስቲ ላንተ ድልስጥ ለምትል ነፍስ ጌታ ሆይ በኢየሱስ ክርስቶስም የልመናዋ ድምጽ እንዲሰማን እጸልያለሁ። ከዚች ነፍስ ጋር ተባብሬ ወደፊት እመጣለሁ። በኢየሱስ ክርስቶስም እግዚአብሔር ሆይ የተጠመደችበት የተያዘችበት እግዚአብሔር ሆይ የታሰረችበት ነገር ቢኖር ዛሬ ቋጠሮው ይፈታ። በኢየሱስ ክርስቶስም ቋጠሮው ይፈታ። አሁን ይፈታ በኢየሱስ ክርስቶስም። ነጻ ትሁን ጌታ ሆይ በኢየሱስ ክርስቶስም። አዲስ መታደስ አዲስ እግዚአብሔር ሆይ ጉልበት አዲስ ኃይል ይሁንላት መውጣት ይሁንላት በኢየሱስ ክርስቶስም። ሃሌሉያ
ሃሌሉያ እግዚአብሔር የሶን ፊት አይቶ ያደረና የሳምሶንን ጸጉር እንደገና እንዲበቀል አደረገ። ኢየሱስ የሶን ፊት አይቶ ያደረና ጴጥሮስን እንደገና እግዚአብሔር እንደገና አምላክ እግዚአብሔር ክብር ለስሙ ይሁን በኢየሱስ ክርስቶስ መነሳት ይሁንላት። እንደገና የመታደስ እንደገና የመቆም እንደገና በኃይል የመውጣት እንደገና የጠላትን ሥራ ማፍራስ እንደገና የእግዚአብሔርን ማዳን ማየት በኢየሱስ ክርስቶስ በኢየሱስ ክርስቶስ ይሁንላት። በኢየሱስ ጸልይ። እግዚአብሔር ቢፈቅድ እንደገና ደግሞ በሚቀጥለው ሳምንት እንገናኛለን። የዚህ ክፍል ሐሳብ የዚህ አገልግሎት ሐሳብ ዋና ሐሳቡ በጸሎት ላይ ማተኮር ስለሆነ ሌሎች ነገሮች ላይ አናተኩር። ጌታ ቢፈቅድ ደግሞ ሁኔታዎች ቢስተካከሉልን አብረን የምንጸልይበት አብረን ጸሎት የምንሸር የምናደርግበትን ፕላትፎርም ጌታ ይሰጠናል እና እናምናለን። በዚያ ጊዜ ደግሞ እንደዛ እናደርጋለን። ለአሁኑ ካላችሁ ሐሳብ ካላችሁ ጥያቄዎች ካላችሁ በ ኢንቦክስ ልታረጉልን ትችላላችሁ በሜሴንጀር ለእናንተም ልንደርስ እንችላለን። የጸሎት ጥያቄ ካላችሁም ደግሞ አብረናችሁ እንድንጸልይ አብረናችሁ በእግዚአብሔር ፊት እንድንወድቅበት የምትፈልጉ ነገር ካለ በኢንቦክስ በሜሴንጀር ኢንቦክስ አድርጉልን። እግዚአብሔር እንደረዳን በጌታ የጸጋ ዙፋን ፊት እናቀርባለን። የእግዚአብሔር ቃል ሲናገር ምን ይላል? በሚያስፈልገን ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን ወደ ጸጋ ዙፋን በእምነት ከእናንተ ጋር እንቆማለን። ጌታ ኢየሱስ አብስቶ ይባርካችሁ። በሚቀጥለው ጊዜ እስከምንገናኝ የጌታ ሰላም ከእናንተ ጋር ይሁን።